እግዚአብሔር ይመስገን ደህና ነኝ። ዛሬ ደግሞ ቆንጆ የሆነ የሻይ አይነት ይዤላችሁ መጥቻለሁኝ። ይሄ የሻይ አይነት ውፍረትን የሚቀንስ ውስጣችንን የሚያጸዳልን በጣም በተደጋጋሚ ቅባት የበላን ሰሞን ደግሞ እጅግ በጣም የሚጠቅመንና በቀን ሁለት እንኳን ለሶስት ቀን ምናምን ብንወስደው ወይም በሳምንት ለሶስት ቀን ያህል ጠዋትና ማታ ብንወስደው እጅግ ውስጣችንን የሚያጸዳልን የሚጠቅመን ውፍረት ለመቀነስ በቀላሉ ጣዕሙ የማይረብሽና በጣም የሚጣፍጥ ጣዕም ነው ያለውና የዛሬውን ሻይ እንግዲህ ትወዱታላችሁ ብዬ ተስፋ አደርጋለሁ። እኔ ብዙ ጊዜ ሞክሬዋለሁ፣ አብሮኝ ያሉ ሰዎችም ሞክሮት እጅግ በጣም የወደዱት አይነት ሻይ ነው እና አዘጋጅተ ነው ለብዙ ጊዜ ፍሪጅ ውስጥ መቀመጥ የሚችል አይነት ነው። ስለዚህ ያንን እንድትጠቀሙበት ነው ይዤላችሁ የመጣሁት። የሚያስፈልጉን ነገሮች ብርቱካን፣ ሎሚ፣ ናና ወይም ሜንት፣ ዝንጅብል እና እርድ ነው። እርጥብ እርድ ከተገኘ መሆን ይችላል፣ አለዛም ደግሞ ደረቁን እርድ የተፈጨውን እርድም በምንጠቀምበት ሰዓት ብቻ አንድ ማንኪያ ወይም በትንሿ ሻይ ማንኪያ ግማሽ ሲኒያችን ላይ ማድረግ እንችላለን። ወደ አዘገጃጀቱ ስንሄድ ሁሉንም ከላይ ያለውን ፓርት ማጽዳት ነው። ዝንጅብሉንም፣ እርዱንም፣ ሎሚውና ብርቱካኑንም ሁሉንም ከላይ ያለውን ከበሩን አጽድተንለት እንትን ብለ አጽድተን አጥበን ሁሉንም አንድ ላይ ማዘጋጀት ማለት ነው፣ ለመፍጨት ማለት ነው። ስለዚህ ካዘጋጅና ካጸዳን ሁሉንም ከፋቅን በኋላ ከላይ ያለውን ፓርት ካስወገድን በኋላ ሁሉንም አንድ ላይ አድርገን መፍጨት ነው። በመፍጫ መፍጨት ይቻላል፣ አለዛም ደግሞ በጣም በትንንሹ በቢላዋ መቆራረጥ፣ በጣም መክተፍ። ግን ጥሩ ውጤት የሚሰጠው በመፍጫ መፍጨቱ ነው። በጣም መድቀቅ የለበትም ሲፈጭ። ግን በዚህ በስዕሉ ላይ ወይም በፎቶ ላይ እንዳለው ያክል ከደቀቀ በቂ ነው። ይህንን ሻይ ሌላው ለማዘጋጀት የሚያስፈልገን ነገር ማር ነው። ይህንን ስንጠቀም ስኳር ባንጠቀም በጣም ጥሩ ነው። ስለዚህ ማር ነው የምንጠቀመው ማለት ነው። የሚችል ካለ ደግሞ እንደኔ ባዶውን ማርም ሳይጠቀም መጠቀም ይችላል። ግን ማር ሁሉም ቦታ ሊገኝ ስለሚችል ማር አብራችሁ ብትጠቀሙበት ሞር ጣዕሙ ቆንጆ ያደርግላችኋል። የሜንቱ ጣዕም፣ የሎሚው እና የዝንጅብሉ በጣም ደስ የሚል ጣዕም ነው የሚኖረው። ያን ያህል የከፋ አይነት አይሆንም። ስለዚህ እነዚህ ነገሮች ፈጭተን ከጨረስን በኋላ አንድ ላይ ሁሉንም ክዳን ባለው እቃ እንገለብጥና ፍሪጅ ውስጥ ለብዙ ጊዜ ማስቀመጥ እንችላለን ማለት ነው። አይበላሽም፣ በጣም ለረጅም ጊዜ መቀመጥ ይችላል። እንደዛ እናስቀምጣለን። በምንጠቀምበት ሰዓት የምንጠቀምበትን ያክል አንድ ማንኪያ እንወስድና ሲኒያችን ላይ እናደርጋለን። ውሃ አፍልተን በውስጡ እንጨምርበታለን። ውሃ ከጨመርንበት በኋላ ግን ወዲያውኑ አለመጠቀም፣ ከድነን ለተወሰነ ጊዜ ማስቀመጥ። በዛውም ቀዝቀዝ ይላል፣ በዛውም ደግሞ አብሮ ውሃውና እነዛ ውህዶች አብሮ ይዋሃድልናል ማለት ነው። ቆንጆ ሻይ፣ ጥልል ያለ ቆንጆ ሻይ ይሰጠናል ማለት ነው። አንዳንድ ጊዜ ደግሞ በርከት ብለን አንድ ላይ ልንጠጣው ከፈለግን 3-4 ማንኪያ ያን የፈጭተን ያዘጋጀውን ውህድ እናደርግና ትንሽ አንዴ ገለብ እስከሚል አንዴ ግልብጥ እስከሚል እንትን ማለት እሳት ላይ ቁጭ አድርጎ እንትን ማለት ሻው በጣም ቆንጆ እርዱ ጣዕሙ በቃ የሜንቱ ጣዕም በጣም ደስ የሚል ሻይ ነው የሚሆነው። ሞክሩት። ከዛን ማር ትንሽ ጠብ አድርጉበት። አለዛ የምትችሉም ከሆነ እንዲሁ መጠቀም ትችላላችሁ። እንደምትወዱት ተስፋ አደርጋለኝ። ሞክሩት፣ ተጠቀሙበት። ቻው ለዛሬ። በሌላ ቪዲዮ እስከምንገናኝ ሰላም ቆዩኝ። አመሰግናለሁ።